ሰላም ተማሪዎች እንደምን ቆይታችኋል? የ2017 የአማራ ክልል የ8ኛ ክፍል ሚኒስትሪ ኤግዛም ውጤት ከተለቀቀና ወላጆች እንዲሁም ደግሞ ተማሪዎች ማየት ከጀመሩ ቆይቷል። ነገር ግን እዛው ክልል ላይ ሆናችሁ እስካሁን ድረስ ውጤታችሁን ያላያችሁ በተለያየ ዞን ላይ ሆናችሁ ማለት ነው ውጤት ያላያችሁ ተማሪዎች እንዳላችሁ ኮሜንት ላይ አሳውቃችሁኛል። እንዲሁም ደግሞ በቴሌግራም ላይ ኮሜንት ሐሳባችሁን ጽፋችኋል ማለት ነው። እስካሁን ድረስ ሲታይበት የነበረው ሰዓት ከዚህ በፊት በነበረው ማለት ነው የሰዓት ገደብ ነበረው ከ6 ሰዓት ከ30 እስከ ከቀን 6 ሰዓት ከ30 እስከ ቀን 8 ሰዓት እንዲሁም ደግሞ ከአመሻሹ 11 ሰዓት እስከ ጠዋት 2 ሰዓት ድረስ ውጤት ይታይ ነበር ማለት ነው። ውጤታችሁን በመታዩበትም ሰዓት ደግሞ VPN አጥፍታችሁ ነው መሞከር ያለባችሁ። አሁን ላይ ግን በየትኛውም ሰዓት ላይ ሆናችሁ ውጤታችሁን እዚች ጋር የሚጠይቃችሁን መረጃዎች በሙሉ በማስገባት ውጤታችሁን ማየት ትችላላችሁ። ነገር ግን እዚች ጋር የምታስገቧቸው መረጃዎች በሙሉ እያንዳንዱን የምትወስዱት ከአድሚሽን ካርዳችሁ ላይ ነው። አድሚሽን ካርዳችሁ ላይ የሌለ ነገር እዚህ ላይ ከሞላችሁ በግምት የምትሞክሩ ከሆነ ውጤታችሁን ለማየት ትቸገራላችሁ። ሁለተኛው ደግሞ እዚህ ጋር ፈርስት ኔማችሁ ጠይቃችኋል። የእናንተ የመጀመሪያ ስም ነው። የእናንተ የመጀመሪያ ስማችሁ ማለት አማራ ክልል ላይ 8ኛ ክፍልም ሆነ 6ኛ ክፍል ላይ የመጀመሪያ ስማችሁን ስታስገቡ በአማርኛ ነው መሆን ያለበት። በአማርኛ በትክክል አድሚሽን ካርዳችሁ ላይ ያለው የእናንተ የመጀመሪያ ስም ታስገቡለታላችሁ። በመጨረሻ እዚህ ጋር ቼክ ማይ ሪዛልት የሚለውን ክሊክ ታደርጋላችሁ ማለት ነው። ምናልባት ከዚህ በፊት የሰራኋቸው በርካታ ቪዲዮዎች አሉ። እነዛ ቪዲዮዎች ደግሞ የተለያዩ ክልሎች በያሉበት ስፍራ ላይ ሆናችሁ ውጤታችሁን ማየት የ8ም ሆነ የ6ኛ ክፍል የተለቀቀው ውጤት ማየት የሚያስችሏችሁ የሚረዷችሁ ቪዲዮዎች አሉ። እነዛን ቪዲዮዎችን ገብታችሁ ማየት ትችላላችሁ። ለቤቱም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ቪዲዮዎችን ላይክ በማድረግ ቤተሰብ መሆን ትችላላችሁ። ምናልባት አሁን ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ወላጆች ወይም ተማሪዎች ካላችሁ ደግሞ እዚህ ድረስ እንዴት እንደሚመጣና ውጤት እንዴት እንደሚታይ በደንብ አድርጌ ላሳያችሁ። በመጨረሻም የምትጠቀሙበትን ወይም የምታዩበትን ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ከመጀመሪያው ጀምረን ፕሮሰሱ ስንጀምረው እኔ አሁን የምጠቀመው በኮምፒውተር ነው። እናንተ ካላችሁ መጠቀም ትችላላችሁ። ከሌለ ግን እጃችሁ ላይ ባለው ስልክ ዳታ ብርታችሁ እኔ አሁን የምሰራውን ወይም ደግሞ የሚሄድበትን ስቴፕ ባይ ስቴፕ በመስራት ውጤት ማየት ትችላላችሁ። ስለዚህ ስልካችሁ ላይ ጉግል ክሮም እዚህ ጋር እንደምታዩት ጉግል ክሮም ትከፍታላችሁ። ጉግል ክሮም ከከፈታችሁ በኋላ እዚች የምታዩት ስፍራ ሰርች ባር ነው የምትባለው። ሰርች ባር ላይ እኔ አሁን የምጽፈውን ሊንክ አብረን እንጽፋለን። ሊንኩ እዚህ ጋር እንደምታዩት ይህንን ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይህን ተጭናችሁ ነው የምትገቡት። ይህንን አንድ ጊዜ ክሊክ ታደርጉታላችሁ። ካልሆነም ደግሞ ዲስክሪፕሽን ላይ ቦክስ የማስቀምጥላችሁን ሊንኩን አንድ ጊዜ ተጭናችሁ ቀጥታ ወደዚህ ነው የሚያመጣችሁ። ቅድም እንደነገርካችሁ እዚህ ጋር ስትገቡ ከእናንተ የሚጠበቀው ሬጂስትሬሽን ነምበር እና የእናንተ ስም የመጀመሪያ ስማችሁን በአማርኛ ጽፋችሁ ምን ማድረግ ነው ክሊክ ታደርጋላችሁ። እዚህ ጋር ቼክ ማይ ሪዛልት የሚለውን መንካት ብቻ ነው የሚጠበቅባችሁ ማለት ነው። እንደዚህ አድርጋችሁ በያላችሁበት ስፍራ ላይ ሆናችሁ ውጤታችሁን በቀላሉ ማየት ትችላላችሁ ማለት ነው። አዲስ መረጃዎች ሲኖሩ ደግሞ ወደ እናንተ ማቀርብላችሁ ይሆናል ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ የሂሳብ ትምህርት የምንማማርበት የዩቲዩብ ቻናል ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ። ስለዚህ ሰብስክራይብ በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ የሚለቀቁ ቪዲዮዎችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮዎች እንገናኝ። በያላችሁበት መልካም ውጤት ይሁንላችሁ። አመሰግናለሁ።